ፊትህን አሳየን። ለምንድን ነው ፊትህን የምትሸፍነው? ምን አይነት ሰው ነክ? በብዛት ከምጠየቃቸው ጥያቄዎች የመጀመሪያው ይሄ ነው። እና ፋይናሊ እሱ ሰዓት ላይ ደረስን ይመስለኛል። ፊቴን ለማየት የጓጓችሁ ወይንም እንደዚህ በጣም ፍላጎት ያደረባችሁ ሰዎች እንግዲህ ዝግጁ ሁኑ። ካውንት ዳውን እናደርጋለን። ከሶስት ሶስት ሁለት ይሄ ነው ልሻት አገኘው ብለ ፊት አስቀያሚ ነው። እሰይ ለምደ ፊትን ማታሳየው? እሰይ ሰትል ዘንድሮ ያላበደ የለም ነው ምን አባ፣ ሁሉም ዘንጧል። በየአቅጣጫው ሁሉም ሽክፋ ብትን ብሏል። ለማንኛውም እኛም ተመልሰናል። እንደዚህ ያደረጋችሁ ሰዎች አላችሁ ቲክቶክ ላይ እንደ እንጸልይላችኋል፣ በሚገባ ይጸልይላችኋል። ባይዘዎች ላይ በከፍተኛ የገንዘብ ዝውውር ለዩቲዩብ ፈርሜያለሁ። ይኸው ሊንኩ እዚህ ጋር ታች ጋር ሁላችሁም እየገባችሁ ሰብስክራይብ ካላደረጋችሁ እንደ በፊቱ ብዙ ላንገናኝ እንችላለን። ሲግማ ሲቹዌሽን ሁላችሁም ሰብስክራይብ አድርጉ። በአሁኑ ያበደ ቪዲዮ ይለቀቃል። አይተናል፣ ሰምተናል። ገርል ፍሬንድ ያጣ ሁሉ ሲግማ እየሆነ ነው አሉ። ባል የሌላት ሁሉ ፌሚኒስት እየሆነች ነው አሉ። ከመሬት ተነስታ አይሆንም፣ አይሆንም፣ ትደረግ ያለች ጠቅም እማንዳስሰው ናቲ ነሽ ቤቲ ነሽ ጠቅላላ ትሬንዶቹ የሉ ማንዞሮ ሀገር የለ ዛንዚባር ነሽ ባህርዳር ሁልሽም ጀስት ጀስት ሽ ነገር አንዶር አንዶር ብጠፋ አግማማ ሸተተኝ። ሎክስ አላረገው ስልክ እየተሸመነላችሁ ነው ለማለት ነው። አይ ነው ጠፍቻለሁ። የጠፋሁበትን ምክንያት ደግሞ ለእናንተ ስል አዲስ ቪዲዮ፣ አዲስ ኮንተንት፣ አዲስ ይዘት ይዞ ለመምጣት በማሰብ ነው። እንደምታዩት ይኸው ከዚህ በኋላ በፊልተር መደበቅ የለም። ፊቴን ማየት ባትችሉም አትሊስት በአካል መታየት እንችላለን። ከዚህ በኋላ በደንብ የምንጨዋወተው ብዙ የምናወራቸው የምንጩት የምንስቅባቸው ጉዳዮች አሉ። በደንብ ተሸምኗል፣ ተዘጋጅቷል ነው የምልህ አባ። ግን ሰብስክራይብ ካላደረክ አይደርስህ፣ ምንም ዋጋ የለውም። በዚህ ሳምንት ያበደ ቪዲዮ ኦልሬዲ ቀርጫለሁ፣ ሰርችዋለሁ፣ በዚህ ሳምንት እለቀዋለሁ። ሁላችሁም እንግዲህ አብረን እንዝናናለን፣ መሳቅ የምትፈልጉ ማለት ነው። ግን የምር ኖቲስ ስላደረጋችሁኝ በጣም አመሰግናለሁ። የምር እኔ እንደዚህ ሰው የሚወደኝ እኮ ያለ አይመስለኝም ነበረ። እንደዚህ ቺንስ ጊዜ ስጠፋ በቃ ጠፋ ሞት ግን እንደዚህ ሆንክ እንደዛ ሆንክ አለው ለእናንተ ተፍተክ እያልኩኝ ነበረ። ይመቻችሁ፣ እንገናኛለን በሰፊው ይወቀጣል ህዝብ። ይመቻችሁ።